ተወዳጅ ተመልካቾቻችን አዲስ ዋልታ ቴሌቪዥን አመሻሻችን ላይ ትገኛላችሁ። አሁንም ስላብሮታችሁ እጅግ አድርገን ነው እናመሰግነው። በቀጣይ ለናነሳው ይወደር ነው ራስ ደሞ ስለ ሰላም ይመለከታል። እንግዲህ ችግሮችን በጥመንጃ አፈሙዝ በኃይል ለመፍታት የሚደረጉ የጥፋት ጉዞዎች ብዙ ዋጋ አስከፍለውናል። እንደ ሀገር ከመጣንበት የግጭት አዙሪት ወጥተን ደግሞ በተሻለ ሰላምና መረጋጋት ነገሮቻችንን ብሩህ አድርገናቸው መስራት እንድንችል ዋነኛ ተግዳሮታችን ሆኖብናል። ከዚህ ዘመን ካለፈበት የተሳሳተ አስተሳሰብ ችግር መማር አለመቻላችን እያንዳንዱ ትውልድ ባልተገባ መልኩ ላልተገባ ዓላማ ህይወቱንና ማህበራዊ ተስፋውን እንዲተገብርም አድርጎታል። እብሪት ማናለብኝነትና ኃይል አምላኪነት የሚፈጥሯቸው እነዚህ ችግሮች በአጠቃላይ ለሰላም የተከፈሉ ዋጋዎቻችን ሳይቀር በማሳነስ ሀገርና ህዝብ ተረጋግቶ የተሻለ ህይወት እንዳይኖር አድርገዋል። ይህ እውነታ የዘመኑ ታሪካችን አካል ቢሆንም ከዚህ ታሪካችን ብዙ ምዕራፍ ከሆነው ችግራችን በአግባቡ መማር ባለመቻላችን ዛሬም አስተሳሰቡ እንዲሁም ለተፈጠረውና እየተፈጠራለው ችግር ትውልዱ ባልተገባ መልኩ ላልተገባ ዓላማ ህይወቱና ማህበራዊን ተስፋውንም ጭምር እየገበረም ይገኛል። እንግዲህ ተመልካቾቻችን አስቀድመን እንደነገርናችሁ አሁን ስለ ሰላም ልናወጋ አስበናል። ይህንን ጉዳይ ማንሳታችን ታዲያ ያለምንም ምክንያት አይደለም። የሰላም ዋጋው ስንት ነው ስንል ልንጠይቅ ነው። በዚህ ጉዳይ ላይ ደግሞ አንድ እንግዳ እዚህ ስቱዲዮ ድረስ ጋብዘናል። እንግዳችን አስቀድሞ ስለመጡ እጅግ አድርገን ነው የምናመሰግናቸው። የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ናቸው። ዶክተር ስለመጡ እጅግ አድርገን ነው የምናመሰግኑት። እንግዲህ አስቀድመንም እንደጠቀስ ነው እንደው በትንሹም ቢሆን የሰላም ዋጋው ስንት ነው ብለን እንጀምርና ሌሎች ጥያቄዎችን ደግሞ እናስከትላለን። የሰላም ዋጋ ስንት ነው ብለው ለሚጠይቀኝ ማንም ሰው የህይወት ዋጋ ስንት ነው ብዬ ነው የምመልሰው። ያለ ሰላም ህይወትን ማሰብ አይቻልም። ያለ ሰላም ነገን ማሰብ አይቻልም። ያለ ሰላም ሀገርን ማሰብ አይቻልም። በአጠቃላይ ሰላም የሁለንተናችን መሰረት፣ የህይወታችን መሰረት ስለሆነ የሰላም ዋጋ የህይወት ዋጋ ነው። ሰላምን በገንዘብ መተመን በፍጹም አይቻልም። በቁስ አይተመንም። ሰላም ዛሬ ስንት ነው ተብሎ ራፋ ውስጥ፣ ጋዛ ውስጥ፣ ፓለስታይን ውስጥ ላሉ፣ ዩክሬን ውስጥ ላሉ ሰዎች እኛው ራሳችን በመካከላችን በነበሩ በዛ በግጭቶቹ ውስጥ ሆነን ስንመለከት የሰላም ዋጋ የህይወት ዋጋ መሆኑን እንገነዘባለን። ስለዚህ የሰላም ዋጋው እጅግ ብዙ ከመሆኑ የተነሳ በቁስ ወይም በገንዘብ አይተመንም። እንደው ዶክተር፣ አለመግባባቶችን በንግግር መፍታት እንዴት ልማድ እናድርግ የሚለውን እስቲ እንደው እናንሳ። በጣም መሰረታዊ ጥያቄ ነው። አለመግባባቶችን እንዴት አድርገን በውይይት በምክክር እንፍታቸው ለምለው መሰረታዊ ጥያቄ ሰላምን ባህል ማድረግ ስንችል ነው። በዋናነት በሶስት መንገዶች ማየት እንችላለን። መጀመሪያ ሰላምን ማሰብ ከሀሳብ ይጀመራል። ጦርነትም ግጭትም ሰላምም ከሀሳብ ነው የሚጀምረው፣ ከአእምሮ ነው የሚጀምረው። ዩኔስኮም እንደምለው ብዙ የሰላም ተመራማሪዎችም እንደምሉት እኔም ስራዬ ሰላምን መመራመር ማስተማር ስለነበረ በፊትም አሁንም። ስለዚህ ሁለተኛው ደግሞ ቃላት ነው። የሰላም ቃላቶችን ከአመራር ጀምሮ እስከ ተከታይ ድረስ እያንዳንዱ ሰው የሚናገረው ራሱ ቃላቱ መጀመሪያ። ምክንያቱም እንደምታስታውሱት የወጋ ብረት የተወጋ አይረሳም ማለት። በተለይ ቃላቶች ኃይለኛ መልእክት አላቸው። ያቆስላሉ፣ ያደማሉ። ቃላቶች ይገላሉ፣ ይፈውሳሉ። ስለዚህ የሰላም ቃላት። ሶስተኛው የሰላም ተግባር። እነዚህ ሶስቱ ቃላት፣ መጀመሪያ ሀሳብ፣ ቀጥሎ ቃላት፣ ሶስተኛው ተግባር። እነዚህን መነጋገር ማድረግ ከቻል በትምህርት ውስጥ ፒስ ኤጁኬሽን የሰላም ትምህርት በማስተማር የሚታወቁ ሀገሮች ናቸው ዛሬ በሰላም ያሉ። ሰላምን በሰላማዊ መንገድ ማምጣትም የፖለቲካ ባህል ማድረግ የሚቻለው አስቀድመን የሰላም መሰረት ስንጥል ነው። የት? ቤተሰብ ውስጥ። የት? ትምህርት ቤት፣ ሃይማኖት ተቋሞች። በአጠቃላይ ስለ ሰላም ማሰብ ከቻለ፣ ስለ ሰላም መናገር ከቻለ፣ ስለ ሰላምን ማድረግ ከቻለ ያኔ ነው ችግሮቻችንን በሰላማዊ መንገድ መፍታት የምንችለው። እጅግ በጣም ድንቅ ነው። ብዙዎቻችን ትኩረት የማንሰጣቸው ግን ደግሞ ልናያቸውና ልናስተውላቸው የሚገባውን ነገር ነው የነገሩ እና ከዚሁ ጋር በተያያዙ ታዲያ ዶክተር፣ በግጭት ምክንያት ያጣናቸው በጣም እልፍ ጉዳዮቻችን አሉ። ኪሳራዎቻችንን ማሰብ እንድንችል እንኳን እድል ያልሰጡ ናቸው እና ከዚህ አንጻር እንደ ወደ ራሳችን ተመልሰን የከሰርነውን ነገር ለማሰብ እንዲሁም ደግሞ ያለንበት ሁኔታ ለመገንዘብ እንዲያስችል ምን ስራዎች መሰራት አለባቸው? በጣም ጥሩ። ቀደም ሲል ጥሩ ጥያቄ ነው የጠየቃችሁ። ገና ከመጀመሪያም በጣም ሎጂክ ነው የምንለው እኛ በፍልስፍና ሳይንስ አንድ ላይ ተያይዞ የመጣ ጥያቄ ነው። ሰላምን ስናጣ ቀደም ሲል በግጭት ውስጥ ስንት እድሎችን ስንት ናቸው? በኦባሳንጆ አነጋገር በሰሜኑ ክፍል ብቻ ወደ 1 ሚሊዮን የሚጠጋ ህይወት ነው ያጣ ነው። ማን ነው ያጣው? ኢትዮጵያ።
ማን ተወደ ሁላችን ተወደ ነው ከዛ ተማርን ወይ ይሄንን ለአድማጭ ሄሊና ተማርን ለተመልካች ሄሊና ተማርን የተማርን አይመስለኝም ዛሬም ቢሆን ስለዚህ አንዱ መውጫ መንገድ ካለፈው ስለት መማር ቅድም መግቢያችሁ ላይ በደንብ ነገለጻችሁ ወደ ኋላ መመልከት የማይችል ህዝብ ዳግም ያን ስለት በማድገም ይኖራል ነው የሚለው ዊንስተን ቸርችል የእንግሊዙ ጠቅላይ ሚኒስትር ህዝብ ወቅትን ከማታ ተነስተ ተጠፋ ነው የሚለው ቅዱሱ መጽሐፍ ካለፈው ካልተማር ወደፊት ማየት ካልቻል ህይወት የሚባል ነገር ስራ የሚባል ነገር ቅዠት ነው የሚሆነው ስለዚህ ትልቁ ነገር ሶስቱን ጉዳዮች ተሮ ተሮ ልናገር ቀጥታ ሰላም ምን ነው አለ ቀጥታ ሰላም ባህላዊ ሰላም ምን ነው አለ ማዋቅራዊ ሰላም ምን ነው አለ ቀጥታ ሰላም የሚባለው የሚጠሩ ሰዎችን ተሎ ብሎ ተውተው ብሎ ማስተው ወይም በውጊያ ላይ ያሉትን ውጊያ አቁሞ ወደ ንግግር ማምጣት ሁለተኛው ባህላዊ ሰላም ነው ከጎት ከጎሳ የተነሳ ከጾታ የተነሳ ከሃይማኖት የተነሳ በሰዎች መካከል ልዩነት እየተደረገ ግማሹን ዝቅ ግማሹን ከፍ ሲደረግ ያነ የባህል ሰላም ማጣት ምን ነው አለ ትልቁ ማዋቅራዊ ሰላም ምን ነው አሁን ሀገራዊ የሚካሄድበት ዋናው አላማ ማዋቅራዊ ሰላም ማለትም ሰላም እንዲሰፍን ሁኔታዎችን ማመቻቸት ስርዓትነትን ማስወገድ ለሁሉ የሚቆም ፋንክሽናል ስቴት ወይም ተግባራዊ መንግስት የኔ መንግስት ተረኝነት ምናምን ባድርግ ጣጣ የለለበት ለሁሉ ከሁሉ የተቋቋመ መንግስት ሙስና የጸዳበት ህብረተሰብ የሚፈጠርበት እነዚህ የሰላም መሰረቶች ናቸው በዋናነት ግን ትምህርት ላይ ባህል ላይ ሚዲያዎች ላይ ስለ ሰላም ማሰብ ከቻል ስለ መናገር ከቻል ካለፈው ጥፋት መማር ከቻል ከሌሎችም ሀገሮች ዛሬ በGPI ግሎባል ፒስ ኢንደክስ ላይ ከፍተኛ ቦታ የሚገኙት አገርን ዓለምን እንደፈለጉ የሚመሩ ሀገሮች እንደ ኖርዌይ አሜሪካ ውስጥ አውሮፓ ውስጥ አውስትራሊያ ውስጥ የሚገኙ ሀገሮችን በሙሉ ስንመለከት የመጀመሪያ እነሱም ከጦርነት ነበር የወጡት ግን ተምረዋል ካለፈው ጥፋታቸው ከዛ ሰላምን መሰረት አድርገዋል በካሪክላማቸው ላይ ትምህርት የሰላም ትምህርት ሰጥተዋል ዛሬም በማስተማር ላይ ይገኛሉ ዘው አላቆሙም ስለዚህ እኛም ከነሱ መማር ከቻልን ከተመካከርን ከተነጋገርን ለኛም ይቻላል ጦርነትን መስራት ከቻልን ሰላምን መስራት እንችላለን መልካም እንግዲህ ዶክተር ኢትዮጵያ እንደ ሀገር አሁን ላይ ለተመከር ነውና እንደው ሀገራዊ ምክክሩ እንዲሳካ የሚመለከታቸው አካላት ሚናቸው ምን መሆን አለበት የሚለውን እናንሳ ትልቁ ሚና ካለሁበት ጀምር ከሚዲያ ሚዲያ የማጥፋትም ኃይል አለው የመገንባትም ኃይል አለው የማፍረስም ኃይል አለው የመጠገንም ኃይል አለው ሚዲያ አስቀድሞ ስለምክክር አስፈልጋለት ልክ አሁን ቀደም እጅግ ባማረ ቋንቋ እንደተናገራችሁ ስለሰላም ስለምክክር እንደዚሁ የሰላም መሰረቱ ቀደም እንዳልነው ሰላም ማለት ህይወት ማለት ነው ብለናል ስለዚህ የህይወት መሰረቱ ስንግባባ ነው ሶስታችን ካልተግባባን አንድ ላይ ምንም አንችልም እንደ ሀገር 120ችን ደግሞ በሚገዛን ሐሳብ በተለይ ሐሳብን በሐሳብ ከማሸነፍ ወደ ጦርነት ከመሄድ ይልቅ ሁልጊዜ ሰላምን በሰላማዊ መንገድ ማጣትን ባህል ካላደረግን አንሻገርም ስለዚህ ከማን ምን ይተበቀለ ተባለው ከሚዲያ መጀመሪያ ህዝብን ማስተማር ማንቃት ማዘጋጀት ለዚህ አላማ ሁለተኛው እያንዳንዱ ኢትዮጵያዊ በአቅሙ ክርስቲያኑ ሙስሊሙ ሁሉ ማመንፈኞች በጸሎታቸው ነጋዴው ባለሙያዎች ሁሉ ለዚህ ጉዳይ መተባበር ልክ ዳአዳዋ ሁላችንም አባቶቻችን ዛሬ 128 ዓመት አካባቢ ስትጠሩ ቋንቋችሁ ከተለያየ ነው ባህላችሁ ከተለያየ ነው ግን አንድ ላይ መጥተው በጦርነቱ ተባብረው ለኢትዮጵያ ታሪክ ሰርተው ብቻ ሳይሆን ለዓለም ታሪክ ሰርተዋል የጥቁሮችን ታሪክ በተመሳሳይ ደግሞ ለሰላም ጥሪ ማድረግ በተለይ ሚዲያው ስለዚህ ለሰላም ዛሬ ደግሞ የሰላም ጀግኖችን ስለምንፈልግ ለምክክሩ እያንዳንዱ ሰው እንዲነሳ ልክ ለነጋሪት እንደተጎሰመ ለአድዋ ዛሬ ደግሞ ለሀገራዊ ምክክር ነጋሪት እንዲጎሰም ከሚዲያ ከአባገር ደረጃ እያንዳንዱ ኢትዮጵያዊ ለዚህ ዓላማ እንዲነሳሳ ከዚያም ዘላቂ ሰላም ለማምጣት እያንዳንዳችን እንድንተባበር በታላቅ ፍቅር አክብሮት ለሁሉ ኢትዮጵያ ህዝብ ማቅረብ ፈልጋለሁ አመሰግናለሁ እጅግ በጣም ደስ ይላል ቀር የሚሉት ነገር ካለ ዶክተር ለግዘልኝ እሺ በጣም ነው እናመሰግነው እዚህኛን ማክብሮ ስቱዲዮአችን ድረስ ተገኝተው ስለሰላም ዋጋ ስለነገሩን እንግዲህ በአጠቃላይ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እጅግ በጣም እናመሰግናለን መልካም አመሻሽ እንዲወለድ ነው የምንመኘው